አመሰግናለሁ። ክቡር አቶ ፍስሐ ይታገሱ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ። የተከበራችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቦርድ አባላት፣ የተከበራችሁ የፌዴራልና የክልል መንግስት የስራ ኃላፊዎች፣ የተከበራችሁ የምረቃ ስነ ስርዓት ተሳታፊዎች፣ ክቡራትና ክቡራን፣ በቅድሚያ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት የቀድሞው የሐረር ሬዲዮ ጣቢያ ዳግም ተጠናክሮ ስራ በመጀመሩ የተሰማኝን ልባዊ ደስታ በራሴና በክልሉ መንግስት ስም እየገለጽኩ ሁላችሁም እንኳን ደስ አላችሁ ለማለት ወዳለሁ። ቅድም ጓደኛ የፍሳ ጠቅሶታል። የዛሬ 5 ወር እዚህ መተን ስናይ ይሄ አሁን የምናየው አሁን ያየነው ተቋም ህንፃውም የባከነ ነበር፣ ባለሙያዎችም ተበትነው ነበር። አጠቃላይ ስናይ በጣም ከፍተኛ ሀዘን ነበር የተሰማን። ዛሬ ደግሞ ያ ነገር ተቀይሮ ህንፃውም ታድሶ ፈንክሽናል ሆኖ ስራ እየሰራ ባለሙያዎቹም በዛው ደረጃ፣ በነገራችን ላይ እኔ እስካየው ድረስ እዚህ ያሉት የኢትዮጵያ ሬዲዮና ቴሌቪዥን ባለሙያዎች ለስራቸው ያላቸው ፍቅር በጣም የተለየ ነው። ከተቋሙ ጋር ያላቸው ትስስር በጣም ከፍተኛ ነበርና የጓጉለትን ነገር አግኝተው ዛሬ በስራ ላይ ስላዩዋቸው በጣም ደስ ብሎኛል። ይህ የኢትዮጵያ ሬዲዮ ጣቢያ በኦሮምኛ በሶማሊኛና በሐረሪ ቋንቋዎች በሚያሰራጨው ፕሮግራሞች በምስራቅ ኢትዮጵያ ቀደምት ታዋቂ ተወዳጅና ውጤታማ ከነበሩ መገናኛ ብዙሃን በግንባር ቀደምነት የሚጠቀሰው የቀድሞው የኢትዮጵያ ሬዲዮ የሐረር ቅርንጫፍ ታላላቅ ጋዜጠኞችን ለማፍራት የቻለ ብቻ ሳይሆን የሐረርና የምስራቅ ኢትዮጵያ ሕዝብና የክልል መንግስታት ዛሬ የምንኮራባቸው የባህል ማህበራዊ ትስስር፣ ፍቅር፣ ሰላም፣ ወንድማማችነትና መልካም እሴቶችን በመገንባት ሂደት የተጫወተው ሚናና ያበረከተው አስተዋጽኦ በደማቅ ታሪክ የሚጻፍና በትውልድ የሚዘከር ነው። ይሁንና የጣቢያው ሁለንተናዊ ድርሻ የበለጠ ተጠናክሮ መቀጠል ባለበት ወቅት በተሳሳተ ፖለቲካዊ ውሳኔ የጣቢያው ስርጭት ላለፉት ጥቂት ዓመታት እንዲቋረጥ በመደረጉ በአድማጩ ህዝብና በባለድርሻዎች ከፍተኛ ቅሬታ ሲፈጥር ቆይቷል። ስለሆነም በአሁኑ ወቅት መንግስት መገናኛ ብዙሃንን ለማጠናከርና የለውጡ ቁልፍ ባለድርሻ አድርጎ ለማስቀጠል ባስቀመጠው የትኩረት አቅጣጫ መሰረት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት የሐረር ቅርንጫፍ ዳግም መከፈቱ ዘላቂ ሰላም፣ ልማትና ብልጽግናን ለማረጋገጥና የህዝብ ለህዝብ ትስስርና አንድነትን ለማጠናከር በሚደረገው ዘርፈ ብዙ ጥረት የራሱን ቁልፍ አስተዋጽኦ እንደሚያበረክት በማመን የምስራቅ ኢትዮጵያ ህዝብና የክልል መንግስታትን የሚያስደስትና የሚደገፍ ተግባር ነው። ከዚህ በመነሳት የሐረሪ ህዝብ ክልላዊ መንግስት የጣቢያው ዳግም መከፈት ከተበሰረበት ጊዜ ጀምሮ በትኩረትና በቅርበት ሲከታተልና አቅም የፈቀደውን ድጋፍ ሲያደርግ የቆየ ሲሆን በቀጣይም አስፈላጊውን ሁሉ ለማድረግ ያለውን ዝግጁነት አረጋግጣለሁ። ክቡራትና ክቡራን፣ ከህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አካላት ቀጥሎ አራተኛው የመንግስት ግዙፍ ተጽዕኖ ፈጣሪ ተቋም ተደርገው የሚጠቀሱት መገናኛ ብዙሃን በተፈለገው መስክ አውንታዊ ተጽዕኖ የፈጠራቸውን ያህል በተቃራኒው ጎዳና ከተጓዙ ወደ ኋላ ሊመለስ የማይችል ከፍተኛ ጥፋትና አፍራሽ ውድመትም ሊያስከትሉ የሚችሉ መሆናቸው ከምንም በላይ ጋዜጠኞችና ባለሙያዎቻቸው በእውቀት፣ በእውነት፣ በሚዛናዊ አስተሳሰብ፣ በሙያ ፍቅር፣ በታማኝነትና በሙያ ስነ ምግባር መታነጽ ይገባቸዋል። ስለሆነም ሀሳብን በነጻነት የመግለጽ መብት ህገ መንግስታዊና ለተፈጻሚነቱ
አጥብቀን የምንቆምለትን ያህል በነጻነት ስም ከሀዲዳችን ወጥተን በጥላቻ ንግግር፣ በሐሰተኛ መረጃ፣ በስም ማጥፋት ልዩነትና በጽንፈኝነት እንዳይጠለፉ ሁላችንም በቅርበትና በትኩረት የምንከታተለው የምናወግዘውና የምንከላከለው ቢሆንም በተለይም ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ግንባር ቀደም ኃላፊነታችሁና ግዴታችሁን መሆኑን ማስገንዘብ እወዳለሁ። በተያያዘም ዘመኑ ያፈራቸው በርካታ ማህበራዊ ሚዲያ አማራጮች ተደራሽ በሆኑበት በአሁኑ ወቅት መገናኛ ብዙሃን ተደራሽነታቸውና ተመራጭነታቸውን ጠብቀው የመዝለቅ ከፍተኛ ተወዳዳሪ መሆን የሚጠበቅባቸው ከመሆኑም በላይ የማህበራዊ ሚዲያዎች አፍራሽ የመረጃ ስርጭትን የማክሸፍና የሚፈለገውን እውነተኛ መረጃ ለህብረተሰቡ ማድረስ የሚጠበቅባቸውን ድርብ ኃላፊነት መወጣት ይጠበቅባቸዋል። በመጨረሻም መገናኛ ብዙሃንና ባለሙያዎች ሂደቱ ለተጀመረው አካታች አገራዊ ምክክርን ውጤታማነት እንዲሁም በእኩልነት በፍትሃዊነትና በአካታችነት በሚረጋገጥ ህብረ ብሔራዊ አንድነት የመገንባት ሂደት የማይተካ ድርሻችሁን በታላቅ ኃላፊነትና ስሜት በከፍተኛ የሙያ ስነ ምግባር እንድትወጡ ጥሪዬን አቀርባለሁ። ለጣቢያው ዳግም መከፈት በቀጥታና በተዘዋዋሪ ከፍተኛ አስተዋጽኦ ላበረከታችሁ ሁሉ ምስጋናዬን እያቀረብኩ ወደ ምትወዱት ሙያችሁ ለተመለሳችሁ የቀድሞው የጣቢያው ጋዜጠኞች እንኳን ደስ አላችሁ ማለት እወዳለሁ። በኢትዮጵያ ሬዲዮና ቴሌቪዥን ድርጅት የሐረር ቅርንጫፍ በይፋ መከፈቱን አመሰግናለሁ።